አክብሮታ የሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለቱን ዘገባዎቻችንን ከዚህ እንደሚከተለው ማሰማት ጀመርን አበይት ነጥቦቹን በቅድሚያም ቻይና በኢትዮጵያና ሶማሊያ ጉዳይ ምላሽ ሰጠች የጠቅላይ ሚኒስትር አብይ አህመድ አማካሪ ደግሞ ያየር ለመመድ እያስከመከመብን እንደተወጣ ነው ይሄንን ምን ወጣውልን ብሏል ይበንዲ እንዳለም የጅቡቲው ፕሬዝዳንት اسماعيل عمر ገለህ የኢጋድ አባላገራትን አስቸኳይ ስብሰባ ጠርተዋል ከዚህ ጋር የተያዘ ሰፋ ያለ ዘገባ አዘጋጅተናል በአማራ ክልል እየተደረገ ባለው ጦርነት ከ100 በላይ የጤና መሰረተ ልማቶች ሙሉ በሙሉና በከፊል ወድመዋል አሉ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይና በአማራ ክልል ያለው ረሃብ የበሽታ ወረርሽኝና ጦርነት እጅግ አሳሳቢ ነው ሲሉም ገልጿል ታደምጡታላችሁ ከኦሮሞ ነጻነት ሰራዊት ጋር ዳግም ድርድር እንዲደረግ ተስፋ አልቆረጡንም አሉ የሰላም ሚኒስትሩ አቶ በናልፍ አንዱ ዓለም ያማራ ክልሉ ጦርነትም የሚፈታው በድርድር ነው ብለን እናምናለን ሲሉ ተናግሯል ከድርድር ጋር የተያዘ መረጃ አለን የጠቅላይ ሚኒስትሩ አማካሪ የፋኖ ኃይሎችን ከኮሮና ወረርሽኝ ጋር አስተሳስረው ገልጿል ይበንዲ እንዳለበት ክልሉ የተለያዩ አካባቢዎች የሚደረጉ ውጊያዎችናም የከባድ መሳሪያ ድብደባዎች አሁንም እንደቀጠሉ ናቸው የፋኖ ኃይሎች ደግሞ ያቶርቋይቶን ማናጀርን ጨምሮ እገታ ይፈጽሙ የነበሩ አካላት ላይ እርምጃ ወስደናል ብሏል የክልሉን አሁናዊ ሁኔታ የተመለከተ ጥንቅር ይዘናል አሜሪካና ዩናይትድ ኪንግደም በየመን በሁቲ አማጽያን ላይ ያየር ጥቃት ከፈቱ የሁቲ አማጽያን አሜሪካና ዩናይትድ ኪንግደም ከፍተኛ ዋጋ ተከፍላላቸው ሲሉ አስጠንቅቀዋል የዓለም የተለያዩ ሀገራትም የጥቃቱን መከፈት ተከትሎ ምላሽ እየሰጡ ናቸው የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ ሰናይ ቆይታ ይሁንላችሁ በአማራ ክልል እየተደረገ ባለው ጦርነት ከ100 በላይ የጤና መሰረተ ልማቶች ሙሉ በሙሉና በከፊል ወድመዋል አሉ የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በትግራይና በአማራ ክልሎች ያለው ረሃብና የበሽታ ወረርሽኝ አሳሳቢ ነው ሲሉም ተናግሯል በኢትዮጵያ እየተባባሰ ያለው የጤና ችግር ድርቅ ግጭት እና የሰዎች መፈናቀል በሽታና ረሃቡን እያባባሰው መጥቷል ያለው የዓለም የጤና ድርጅት ሀገሪቱ ላይ ከፍተኛ አደጋን መደቀኑን አስተውሏል በድርጅቱ ማብራሪያም በየለቱ በአየር ከመተደበደበው ጋዛና በሁለት ኃይሎች ከተሰነጠቀችው ሱዳን ቀጥሎ የጤና ቀውስ ማብራሪያው ላይ ኢትዮጵያ ተቀምጣለች የድርጅቱ ዋና ዳይሬክተር ዶክተር ቴድሮስ አድሃኖም በአማራ ክልል እየተደረገ ባለው ጦርነት ከ100 ያላነሱ የጤና ተቋማት ሙሉ በሙሉ አሊያም በከፊል ወድመዋል ብለዋል 61 health facilities have been fully damaged በአማራ ክልል በጦርነቱ ሳቢያ 61 የመሰረተ ልማቶች ሙሉ በሙሉ ሲወድሙ 39ኙ ደግሞ እየተደረገ ባለው ጦርነት ምክንያት ከፊል ጉዳት ደርሶባቸዋል የጤና ተቋማት የግባትና የናሙና ውጤቶችን መውሰድ አልቻሉም ክልሉ ካለፈው አመት ሚያዝያ ወር ጀምሮ በጦርነቱ ምክንያት ከፍተኛ ጉዳት ነው የደረሰበት ኢንተርኔት አሁንም እንደተዘጋ መሆኑን ተከትሎ ከጤና ተቋማትና ኃላፊዎች ጋር መገናኘት እንኳን አልቻልም ሰባዊ ድጋፍ ለማድረግ የሚደረገው እንቅስቃሴም ተስተጓጉሏል በክልሉ ከጤና መሰረተ ልማቶች ውድመት ባሻገር በሐኪሞች ላይ የሚደርሰው ሰቆቃም ከፍተኛ ነው ከዚህ በፊት በቆቦ ፍኖት ሰላም ባህር ዳር ደብረታቦር ወልዲያ መርጦ ለማርያምና ሌሎችም ሆስፒታልና የጤና ማዕከላት ታጣቂዎችን አከማቸዋል የተባሉ ሐኪሞች ተገድለዋል አሊያም ተደብድበዋል ከሰሞኑ እንኳን በጎንደር የቤዛዊት ክሊኒክ ዶክተር የቆሰለ ፍኖት ታጣቂን አከማቸዋል ተብለው ታስሯል በሰሜን ሸዋ መሐል ሜዳን በተመሳሳይ ምክንያት አንድ የህክምና ባለሙያ ተገድለዋል በቢቸናም የህክምና ሰዎች ድብደባ ተፈጽሞባቸው በቅርቡ በባሶ ሊበን የአንድ ጤና ተቋምን የሚመሩ ዶክተር ከነ ሲቪል ታካሚዎቻቸው በድሮን ተገድሏል በነዚህና ሌሎች ምክንያቶች ስራቸውን ለቀው ወደ ገጠራማ አካባቢዎች የሸሹት የጤና ባለሙያዎች ቁጥርም ጥቂት አይደለም ዶክተር ቴድሮስ አድሃኖም ግጭትና ድርቅ በሁሉም የኢትዮጵያ አካባቢዎች የደቀነው የጤና አደጋን ባብራሩበት መግለጫቸው ድርቅ በመላው ኢትዮጵያ ከ17 ሚሊዮን በላይ ሰዎች ለጉዳት መዳረጉን ጠቁመው የወባ የኩፍኝና የደንጊ በሽታዎች እየተበራከቱ ይገኛሉ ብለዋል ቻይና በኢትዮጵያና በሶማሊያ ጉዳይ ላይ ምላሽ ሰጠች የጠቅላይ ሚኒስትር አብይ አህመድ አማካሪ ደግሞ ያየር ለመመድ እያምዘገዘጉብን እንደተወጣ ነው ይሄንን ምን ወጣውልን ብሏል ይበንዲ እንዳለ የጅቡቲው ፕሬዝዳንት اسماعيل عمر ገለህ የኢጋድ አባል ሀገራትን አስቸኳይ ስብሰባ ጠርቷል ኢትዮጵያና ሶማሊላንድ የደረሱበት ስምምነት ከቀጠኑ አልፎ ዓለም አቀፋዊ ትኩረትን የሳበም ጉዳይ ሆኗል ኢጋድም በኢትዮጵያና ሶማሊያ ጉዳይ ላይ ልዩ ስብሰባ ጠርቷል በኢጋድ ሊቀመንበርነቷ ጅቡቲ ፕሬዝዳንት
اسماعيل عمر گله هم مقاینت يتطراو ي سبسبام كولت گوداوش لاي تكراتون اندمادرگ مگلچ ياسايل يمجمريو ي ايتيوبيا فيدرالو ديموكراسي ريپبليك نا ي سوماليا فيدرال ريپبليك يگبوبت نوقتاي هونيتا يميملكت سيون قطايو دگمو ي سودان قوس نو تبلول بميقتلو سامنت بميدرگو بزي سبسبام يا بال هاگراتو مريوش گبجا دبدابيم تلكولاچوال ي يوگاندو پريزيدنت يوري موسيفينم يهنن ليو سبسبا لماستناگد فقادنگنتاچون اسايتول سوماليا بامزانيو كهولومي ايگاد ابال هاگرات دگاف اندتچرات ميميتاوس نو بليلا بوكول يتقلاي منسترو يبهراي دهننت اماكاري ريدوان حسين منم ياكلچانا بيدرگ يهداسيو گدم انداساكانو يبهر برون بتمساساي ناساكاولن بلول اماكاريو يهداسيو گدب ياساكانو تچبچبولن سايهون كقربم كروق ميتلاگان يسگات كبرو يتدلقن زاچانا ماسفراريا بمدرن بايرم لممد ياسگمگمبن كلوم ماينت چانان تقواقومن نبر يبهر برون انديو يهونال سيلون يگلصوت አቶ ሬድዋን ሁሴን የህዳሴው ግድብና የሶማሊላንዱን የሊዝ ኪራይ ባመሳሰሉበት መግለጫቸው የህዳሴው ግድብ ኢትዮጵያ በራሷ የተፈጠረ ሀብትና ሉዓላዊ ግዛት ውስጥ የአፍሪካ ህብረት ቻርተርን ጨምሮ ሌሎች ዓለም አቀፋዊ ህግጋቶችን ሳትጥስ ያከናወነችው መሆኑን ግን አላነሱም። አሁን እሳቸው ይሳካል የሚሉትና አንዳንድ ፖለቲከኞች የጨረቃ ወደብ የሚሉትን ስምምነት ዓለም ከቀጥናው ቀውስ ጋር ያያይዞ ለኢትዮጵያ የጸጥታ ስጋት ስለመሆኑ እየገለጸ ቢገኝም አማካሪው ግን ከህዳሴው ግድብ ጋር አስተሳስሮታል። የህዳሴውን ግድብ በተመለከተ በየትኛው የዓለም ሀገር የሉዓላዊነት ጥያቄ ያልተነሳባት የወቅቱ ኢትዮጵያ መሪዎችም በራስ ሀብት መልማት መብት ቢሆንም ስጋት አለብን ያሉትን ግብጽና ሱዳንን ያካተተ ዓለም አቀፍ የባለሙያዎች ቡድን በማቋቋም የዲፕሎማሲ በተለይም የፐብሊክ ዲፕሎማሲ ተግባርን ያከናወኑበት እንደሆነ ይታወቃል። እንዲያም ሆኖ የብልጽግናው መንደር ባለስልጣናት በሀገር ውስጥ ያጡትን ቅቡልነትና አጀንዳ ጦት የህዳሴውን ግድብ ከሊዝ ኪራይ ወደብ ጋር በማመሳሰል እየገለጹ ድጋፍ ለማግኘት የሚያደርጉትን ጥረት ገፍተው በታል በህዳሴው ግድብ ግንባታ ላይ ተቃውሞን አሰምታ የማታውቀው እንዲያውም የኤሌክትሮሜካኒካል ስራዎችን ጨምሮም የኃይል ማስተላለፊያ መስመሩን የዘረጋቸው ቻይና አሁን ይህን ወደብ ስምምነት ተከትሎ ግን የሶማሊያ ሉዓላዊነትና ግዛታዊ አንድነት መከበር አለበት የሚል መግለጫ አውጥታለች። የሀገሪቱ የውጭ ጉዳይ መስሪያ ቤት ቃል አቀባይ ማኦኒያንግ ቻይና በተባበሩት መንግስታት ቻርተር መሰረት የሀገራቱ ሉዓላዊ ግዛት መከበር አለበት ብላ ታምናለች ብሏል። ቃል አቀባዩ አክለውም ሶማሊላንድ በዚህ መሰረት የሶማሊያ አካል ነች እናም ድጋፋችን ለሶማሊያ ፌደራል ሪፐብሊክ ሉዓላዊነትና ግዛታዊ አንድነት ነው ሲሉም ነው የተሰሙት። አሁን የተፈጠረውን ጉጥረት ግን ቀጠናው የተቋማትና ኢትዮጵያና ሶማሊያ ተቀራርበው በመነጋገር ይፈቱታል የሚል ምነት አለን ሲሉም ነው የገለጹት። ይህን ተከትሎም የሶማሊያው ፕሬዝዳንት የቻይናውን አምባሳደር ተቀብለው አነጋግሯል። ስምምነቱን ተከትሎ ሌላኛዋ አቋማን ያሳወቀችው ሀገር ሳውዲ አረቢያ ናት። ከሶማሊያ ጎን መሆኗን ባሳወቀችበት በዚህ መግለጫም የሶማሊያ ሉዓላዊነት መከበር አለበት ካለች በኋላ የጉርቤት ሀገራት ግጭትን ከመጫርና ውጥረትን ከማንገስ ወጥተው የወዳጅ ጉርብትናን መርህ መከተል ያስፈልጋቸዋል ስትልም ማሳወቀች። የብልጽግናው መንግስት የፈጸመው የስምምነት ኢትዮጵያን ሶማሊያና ሶማሊላንድን ወደ ሌላ ግጭት እንዳያስገባም ተሰግቷል። በሀገር ውስጥ ተጋብዘው የበቀል ጦርነትን እንዲያደርጉ ሆኗል የሚባልላቸው ፕሬዝዳንት ኢሳያስ አፈወርቅ ትናንት ይህን የቀጠናውን ቀውስ እንደመልካም አጋጣሚ ወደምትቆጥረው ግብጽ ያመሩ ዘንድ ግብዣ አቀርቦላቸዋል። ይህ ደግሞ ግጭቱ የሚቀሰቀስ ከሆነ እጃቸውን የሚያስገቡ አካላትን ያበራክቷል የሚል ፍርሃት በበርካቶች ዘንድ እንዲፈጠር አድርጓል። ከኦሮሞ ነጻነት ሰራዊት ጋር ዳግም ድርድር እንዲደረግ ተስፋል ቆረጥን ማሉ የሰላም ሚኒስትሩ አቶ በናልፋ አንዷለም ያማራ ክልሉ ጦርነትም የሚፈታው በድርድር ነው ብለን እናምናለን ሲሉ ገልጿል። የብልጽግናው መንግስት በሀገሪቱ የሚጀምራቸውን ጦርነቶች በድርድርና ሰላማዊ መንገድ ይፈታ ዘንድ የሚቀርቡለትን ጥያቄዎች የሚመልሰውና የሚታወሰው ሲሳለቀባቸው ነው። ዞቹ ወዳጆቻችን ወደ ንግግር ግቡ አሉ። ከማን ጋር እንነጋገር? በትግራይ የነበረውን ጦርነት በድርድር የመቋጨትን ጥያቄ እንዴት ካጣጣለና ሰላማዊ መፍትሄ ሰጠው ዘንድ ይጠይቁ የነበሩ ወገኖችን ካሳደደ በኋላ ሚሊዮኖች መርገፋቸውና የሀገሪቱ ሀብት መውደሙን ካረጋገጠ በኋላ እንደገና የሰላም አምባሳደር መስሎ የሚከሰተው ብልጽግና በኦሮሚያ ክልል አመታት ያደረገው ጦርነት በጊዜ የፖለቲካ ጥያቄዎችን በመመለስ ይፈታው ዘንድ ቢጠየቅም አመታትን በርስ በርስ ጦርነት ውስጥ መዝለቅ ነበር የመረጠው። ከብዙ ውድመትና የሰው ህይወት መጥፋት በኋላ
ከተማ ከኦሮሞ ነጻነት ሰራዊት ጋር ለድርድር በሁለት ዙር ቢቀመጥም ውጤት ሳያመጣም ቀርቷል። ቀጣዩ የውድመት ማዕከል ደግሞ የአማራ ክልል ሆኗል። በዚሁ ክልልም በተመሳሳይ ገና ጦርነቱ ከመቀስቀሱም ይሆን ከተጀመረ በኋላ ፖለቲካ የምላሽን በመስጠት ችግሩን በድርድር የመፍታት ጥያቄዎችን ጽንፈኛና ዘራፊዎች ምን ጥያቄ አላቸው በሚል ሲያጣጥል ከርሟል። የአማራ ክልል ችግር በድርድር ይፈታል ብለው ጠቅላይ ሚኒስትሩ ነገሩን ያሉ ባለስልጣናትንም አላልኩም ብለው መግለጫ እንዲሰጡ ተደርጓል። የኋላ ኋላ ደግሞ የፋኖ ኃይሎችን አንድም እጅ እንዲሰጡ በማድረግ ሁለቱም በአካባቢ ሽማግሌዎችና የሃይማኖት አባቶች ውይይት እንዲያደርጉ ወስኛለሁ ብሎ ነበር። የፋኖ አመራሮች ደግሞ ይህንን ህዝብን መናቅ ይሉታል። የአማራ ህዝብ ጥያቄ ግን በሸህና በቄስ ችግር ይፈታ ነው እንዲፈታ ነው መንግስት እየገፋለ። ቄስም ይሁን ሸሁ የአማራን ጥያቄ በምንም ተአምር ሊፈቱት አይችሉም። አንደኛ ንቀት ነው። የአማራን ጥያቄ ወደ ጎን ገፍቶ አቅሎ በማየት እየፈራው አማራንም እየፈራው ያለ ግን በቄስና በሸህ እንዲፈታ ይሞክራል ይፈልጋል። የአማራን ጥያቄ ከቄስና ከሸህም በላይ ነው ሊፈቱትም አይችሉም እና እኔ የብልጽግና መንግስት ከተፋላሚ ኃይሎች በተለይም ከትግራይና ኦሮሚያ ክልል ኃይሎች ጋር ያደረጋቸው ድርድሮች በብልጽግናው ባለስልጣናት በኩል እንኳን መግባባት የተደረሰባቸው አይደሉም። ጠቅላይ ሚኒስትሩን መተቸታቸውን ተከትሎ ወህኒ ቤት የተወረወሩት የሰላም ሚኒስትር ደኤታው አቶ ታዬ ደንደአም ስለ ሰላምና ድርድር እየተወራ የሚሳተፉ ሌሎች ናቸው ማለታቸው የሚታወስ ነው። በትግራይ ሰላም ሚኒስቴር አልተሳተፈም። በፕሪቶሪያ በደሬ ሰላምም አልተሳተፈም። ጉዳዩ የማይመለከታቸው ሰዎች ናቸው ተሳተፉት። ለምሳሌ የፍትህ ሚኒስቴር የተዛባውን የፍትህ ችግር መፍታት ነበረበት። ስለ ሰላም ድርድር የኛ ነበር እንዴት እንደወሰዱ አላውቅም። ከኦሮሞ ነጻነት ሰራዊትም ይሁን ከህወሓት ጋር የተደረገን ድርድር ተቋማቸው የማያውቀው አቶ በናልፍ አንዷለም ናቸው። እንግዲህ ትናንት በፓርላማ ቀርበው ዳግም ድርድር በኦሮሚያ ከሚንቀሳቀሱ ኃይሎች ጋር ይደረጋል ሲሉ የተሰሙት ይሄ አሁን የረብ ባለፈው የተካሄደው ስምምነት ያለ ውጤት ስለተጠናቀቀ ብቻ ሳይሆን ሁሉ ጊዜ የምንለው እዚህ ምክር ቤቱም የሚያውቀው በየጊዜውም የሚባል የሚነገር ጉዳይ ነው። ስለዚህ ይሄ ውይይት ያሁኑ አልተሳካም ማለት ከዚህ በኋላ ድርድር አያስፈልግም፣ ድርድር ተስፋ ተቆርጦ ተትቷል ማለት አይደለም። ስለዚህ ድርድሩ መቀጠል ይኖርበታል። የሚፈለገው ውጤት እስኪመጣ ድረስ ያለማቋረጥ በማንኛውም ጊዜ ብንደራደር ጥቅም እንጂ ጉዳት የለም። ፊልድ ማርሻል ብርሃኑ ጁላ በቅርቡ እስካሁን የተደከመበት ውይይትና ሰነድ አለም እርሱን መቀበል ላይ ከተደረሰ ሶስተኛ ውይይት ከኦሮሞ ነጻነት ሰራዊት ጋር ሊኖር ይችላል። ሶስተኛ ውይይትም የመጨረሻ ይሆናል ብዬ ገምታለሁ። ወደ ሰላም ለመምጣት የመጨረሻ ይሆናል ወይንም እስከ መጨረሻ ሁለተኛ ላለመነጋገር ይሆናል በማለት መናገራቸው የሚታወስ ነው። በየትኛውም መንገድ በየትኛውም አካባቢ በየትኛውም አጀንዳ ምክንያት የሚንቀሳቀስና የሚካሄድ ጦርነት ህዝብን ይጎዳ ካልሆነ በስተቀር ሀገርንም ወደ ለመረጋጋት ይወስድ ካልሆነ በስተቀር ዋጋ ያስከፍለን ካልሆነ በስተቀር የሀገሪቱን ችግር ይፈታል የሚል እምነት የለንም የሚሉት አቶ ብናልፍ አንዷለም ስለምን መንግስታቸው ድሮኖችን ገዝቶ ታንኮችን አሰማርቶ የአርሶ አደሩን ቀይ ጦርነት አውድማ ማድረግን የአምስት ዓመት ግብሩ አደረገ ለሚለው ግን የሰጡት ምላሽ የለም። በፓርላማውም አልተጠየቁም። እንዲያም ሆኖ መንግስታቸው የአማራ ክልል ጦርነትን በድርድር የሚቋጭ ነው ብሎ ያምናል ሲሉ ተናግሯል። በአማራ ክልልም ይሁን በኦሮሚያም በሌሎችም ክልሎች ያሉ ግጭቶች በንግግርና በውይይት መቋጨታቸው የማይቀር ስለሆነ ወደዚህ ድርድርና ውይይት መጥተን ቁጭ ብለን ተነጋግረን ከዚህ በላይ ዋጋ ሳልከፍል ከዚህ በላይ መስዋዕትነት ሳልከፍል እንዲህ አይነት ጉዳዮች መቋጨት አለባቸው። እሳቸው ድርድር የሚሉት እንደ ክልሉ የብልጽግና ጓዶቻቸው የአገር ሽማግሌዎችና የሃይማኖት አባቶችን እንቅስቃሴናም ለዞንና የወረዳ የብልጽግና ሰዎች የታጣቂዎችን እጅ መስጠት እንደሆነ ግን በግልጽ አላስቀመጡም። የኢትዮጵያን ግጭትና ጦርነቶችን የማስቆም ኃላፊነቱ አልተሰጠኝም በሚል በይፋ ያወጀው በድርድሮችም አልተሳተፍኩም ሲል ያሳወቀውና ሀገሪቱ ሰላም አልባ በሆነችበት ወቅት ሰላም በሚል ስም የተቋቋመው የሰላም ሚኒስትርን የሚመሩት አቶ ብናልፍ የአማራና የትግራይ ህዝብን ለማቀራረብ የተደረገን ጥረት ለምን አስፈለገ ሲሉ የተቃወሙም ናቸው። በቅርቡም ሁለት ምክትል ሚኒስትሮቻቸውን በስደትና በእስር መሰናበታቸው የሚታወቅ ነው።
የጠቅላይ ሚኒስትሩ አማካሪ የፋኖ ኃይሎችን ከኮሮና ወረርሽኝ ጋር አስተሳስረው ገልጿል። ይበንድ እንዳለበት ለያዩ የክልሉ አካባቢዎች የሚደረጉ ጉዳዮችና የከባድ መሳሪያ ድብደባዎች አሁንም እንደቀጠሉ ናቸው። የፋኖ ኃይሎች ደግሞ ባቱር ቆይተኑ ማናጀር ላይ ጨምሮ እገታ ይፈጽሙ የነበሩ አካላት ላይ እርምጃ ወሰደን ብሏል። በአማራ ክልል የጎንደር ከተማን ጨምሮ በተለያዩ ስፍራዎች በሚደረጉ ጉዳዮች የሚጣሉ ከባድ መሳሪያዎች ህንጻዎችን እያፈራረሱም የሰላማዊ ዜጎችንም ህይወት እየነጠቁ ቀጥሏል። ትናንት በጎንደር ቀበሌ 18 የፋኖ ኃይሎች ይገኙበታል በሚል የተፈጸመው የከባድ መሳሪያ ድብደባም ውድመትን ያስከተለ ነው። መርሳ አቅራቢያ አርሶ አደሮች መኖሪያ ቤት ላይ ከባድ መሳሪያ አርፎ ሰዎች ተገድሏል። ደብረ ብርሃን አቅራቢያ ጎሽባዶ ላይ አንዲት የ3 ዓመት ህፃንን ጨምሮ የከባድ መሳሪያ መኖሪያ ቤት ላይ አርፎ እንዲሁ በርካታ ሰዎች ተገድሏል። ነዋሪዎችም መንደሩን ለቀው ተፈናቅሏል። እነዚህን ጥቃቶችን ጨምሮ በደቡብ ጎንደር አንዳቤት፣ በሰሜን ሸዋ መኮይና አካባቢው፣ በሰሜን ወሎ ግዳንና ሌሎችም ስፍራዎች አሁንም የተኩስ ልውጦች የቀጠሉባቸው ናቸው። በክልሉ ከሚደረጉ የተኩስ ልውጥና ከሚፈጸሙ ጥቃቶች ባሻገር በነዋሪዎች በተለይም በባለ ሀብቶች ላይ እገታዎችና እስራቶች እየተበራከቱ ናቸው። በባህር ዳር የፒካፕ መኪኖች በአስገዳጅነት ወደ ወታደራዊ ካምፖች እንደተወሰዱባቸው የሚገልጹ ባለ ሀብቶች ጥቂት አይደሉም። ደቡብ ጎንደርን ጨምሮ የከባድ ተሽከርካሪዎችን በማስቆም ገንዘብ የሚቀበሉ የጸጥታ አካላትና ታጣቂዎች ድርጊት እንደተማረሩም አሽከርካሪዎች ይናገራሉ። ትናንትም በባህር ዳር አቅራቢያ በእንዲህ ያለ ተግባር ላይ ተሰማርቷል የተባሉ አካላት ላይ ጥቃት መከፈቱን የፋኖ ኃይሎች ገልጿል። የፋኖ ኃይሎች በብልጽግናው መንግስት የተደራጁ አካላት ናቸው የሚል ክስ ያቀረቡባቸው እነዚህ አካላት የህዝብ የልማት ድርጅቶችን ሲያገቱ የነበሩም፣ የአማራ ብረታ ብረት ንብረትን የወሰዱም፣ የባለ ሀብት ልጆችን ብር አምጡ ብለው የሚያንገላቱም፣ የአቶ ወርቁ አይተነው ማናጀርን በማገት 2 ሚሊዮን ብር የወሰዱም፣ ከእርባል ድርጅት 5 ሚሊዮን ብር በማስፈራራት የተቀበሉና ፋኖን በዘራፊነት ለማስወንጀል የተንቀሳቀሱ ብልጽግና ያደራጃቸው በመሆናቸው የላክልናቸውን የአቁሙ ተደጋጋሚ ደብዳቤ በመተላለፋቸው ጥቃት ከፍተን ከፊሉ ተገድሏል፣ የተቀሩትም ተይዟል፣ የተሰጣቸውን ተልእኮ በተመለከተም ለመገናኛ ብዙሃን ቀርበው እንዲናገሩ እናደርጋለን ይላሉ የፋኖ አመራሮች። ይህንን ጉዳይ በተመለከተ ግን የክልሉ ብልጽግና የሰጠው ምላሽ የለም። ይህ በእንዲህ እንዳለ የጠቅላይ ሚኒስትሩ አማካሪ ዳንኤል ክብረት የፋኖ ኃይሎችን ከኮሮና ጋር አያይዘው ገልጿቸዋል። በትግራይ ጦርነት ወቅት የትግራይ ኃይሎችን ካንሰር ያሉት እኒህ ሰው አሁን ደግሞ ሌሎች ኢትዮጵያውያንን በኮሮና መስለው ቀርቧል። ኮሮና ሀገራዊ ችግር ሆኖ ነበር። መንግስታችን በሽታውን ለመቋቋም የሚያስችሉ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ እርምጃዎችን ወስዷል። ዛሬ ኮሮና ወረርሽኝ ከሚሆንበት፣ ህዝብንም በጅምላ ከሚጨርስበት የወረርሽኝ ደረጃ ወደ ግለሰባዊ በሽታነት ወርዷል። ኮሮና ግን በቫይረስነት አልጠፋም ይላል የአማካሪው ሀተታ። ጃውሳ ሲሉ የሚጠሯቸው የፋኖ ኃይሎችንም በዚህ ይመስሉና እንደ ወረርሽኝ የአማራ ክልልን ወሮ ብሔራዊ ችግር ሆኖ ነበር። ባደረግነው ትግል ግን ከወረርሽኝነት ወደ ጎጣዊ በሽታነት ወርዷል። ጃውሳነት ግን አልጠፋም፣ ወረርሽኝነት የመሆን አቅሙ ግን አጥቷል። ዛሬ ጃውሳነት በአካባቢ የጸጥታ ተቋማት ወደሚታከምበት ደረጃ ላይ ደርሷል። አሁን የፋኖ ኃይሎች እንደ ጉንፋን በሽታ ሆኗል፣ በቀጣይ እንደ ፈንጣጣ ታሪክ ይሆናሉ ይላል የአማካሪው ሀተታም። አሜሪካና ዩናይትድ ኪንግደም በየመን በሁቲ አማጽያን ላይ የአየር ጥቃት ከፈቱ። ሁለቱ ሀገራት በጥምረት ጥቃት ከጀመሩ በኋላም የአሜሪካው ፕሬዚደንት ጆ ባይደን ጥቃቱ በኢራን የሚደገፉ የሁቲ አማጽያን በቀይ ባህር ላይ በመርከቦች ላይ ላደረሱ ጥቃት ምላሽ እንደሆነ ተናግሯል። የሁቲ ምክትል የውጭ ጉዳይ ሚኒስትር አሜሪካና ዩናይትድ ኪንግደም ከፍተኛ ዋጋ እንደሚከፍሉ ማስጠንቅቋል። ኔዘርላንድ፣ አውስትራሊያ፣ ካናዳና ባህሬን ለዚህ ጥቃት ድጋፍ መስጠታቸውም ተገልጿል። ጥቃቶቹ ተፈጽሟል የተባሉት በየመን መዲና ሰነአም፣ በሁቲ በተያዘ የቀይ ባህር አካባቢ ሁዳያህ፣ ዳህማርና በሰሜን ምዕራብ ከፍተኛ የሁቲ አማጽያን ይዞታ ባለበት ሳዳ ነው። የሁቲ አማጽያን አብዛኛውን የመንን ይቆጣጠራሉ። ለሐማስ ድጋፍ ለመስጠት ወደ እስራኤል እየተጓዙ የነበሩ መርከቦች ላይ ጥቃት ሲዘነዝሩም ቆይቷል። የሁቲ መሪ መሐመድ አልቡካቲም አሜሪካና ዩኬ በቅርቡ በታሪካቸው ትልቅ ስህተት መስራታቸውን ይገነዘባሉ ብሏል። የመን ላይ ጦርነት መክፈታቸው ስህተት ነው፣ ከቀደመው አልተማሩምም ሲል ገልጿል። በቀይ ባህር ላይ የሁቲ አማጽያን መርከቦች ላይ ባለፈው ሳምንት በፈጸሟቸው ጥቃቶች ሳቢያም ግዙፍ የባህር መጓጓዣ ድርጅቶች ስራ ለማቋረጥ ተገደው እንደነበር ይታወሳል። ከዚህ ጋር በተያያዘም በአሜሪካ ዋይት ሀውስ ፊት ለፊት ከየመን እጃቸውን አንሱ የሚል መፈክር ያላቸው የተቃውሞ ሰልፎች ተደርጓል። የመን ትኑርበት የሚሉና ሌሎች መፈክሮችም ተሰምቷል። ሳውዲ አረቢያ በበኩሏ አሜሪካና አጋሮቿ ከጥቃትና ነገሩን ከማባባስ እንዲቆጠቡ አሳስባለች። የውጭ ጉዳይ ሚኒስትሩ ከፍተኛ ስጋት አለን ማለታቸውም ተዘግቧል። የአሜሪካ የመከላከያ ሚኒስትር ዋና ጸሐፊ ሎይድ ኦስቲን የአየር ጥቃቱ የተፈጸመበት የተሽከርካሪዎች፣ መርከቦች፣ የአየር መቆጣጠሪያዎችና ሌሎች መገልገያዎች ላይ መሆኑን ተናግሯል።
እስካሁንም ወደ 12 ገደማ ኢላማዎች መመታታቸውን የተገለጸው ባይደን ተጨማሪ እርምጃዎች ሊወሰዱ እንደሚችሉ ማሳውቋል። በቀይ ባህር ላይ እየደረሱ ያሉት ጥቃቶች የማያቆሙ ከሆነም በሁቲ አማጽያን ላይ እርምጃ እንደሚወሰድ ምዕራባውያን አገራት ባለፈው ሳምንታት ተደጋጋሚ ማስጠንቀቂያ ሲሰጡም ተሰምተው ነበር። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ። Thank you.